ሰላም ጤና ይስጥልኝ ውድ የማግኘት ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? አማን ነኝ። አሁንም በድጋሚ በሌላ ቪዲዮ መጥቻለሁ። ዛሬ ቪዲዮችን የሚሆነው ግን ትናንትና በነበረው ቪዲዮ ላይ ጊቭ አዌይ ለመስጠት ነው የመጣሁት። ስለዚህ 10 ሰዎች እድለኛ የሆናችሁ ሰዎች 10 ሰዎችን ዛሬ 0.02 BNPዎችን 0.002 BNP ይቅርታ ክሌም ስታደርጉ ማየት ትችላላችሁ። ከዛ ውጭ ማግኘትን የኦንላይን ስራዎችን ለመስራት የምትፈልጉ ሰዎች እስካሁን ድረስ ማግኘትን ያላወቃችሁት ገብታችሁ ጆይን ማድረግ ትችላላችሁ። እንዲሁም ሰብስክራይብ ያደረጋችሁ ከሆናችሁ ሰብስክራይብ አድርጉ። ምክንያቱም በየጊዜው ስራዎችን እለቅላችኋለሁ። እናንተም ፖስት ባረግ ቁጥር በኖቲፊኬሽን እንድታቁ ኖቲፊኬሽኑን ኦን አድርጓት። ከዛ በኋላ ወደ ዛሬ ስራችን እንግባ ማለት ነው። ወደ ዛሬ ጊቭ አዌያችን እንግባ። ጀስት ጊቭ አዌይ ብቻ ነው እዚህ ቪዲዮ ላይ ያዘጋጀሁት። ስለዚህ ስማርት ቼን ላይ እንደምታዩት ከዚህ ስማርት ቼን ላይ ለሁላችሁም ልክላችኋለሁ ለ10 ሰዎች ማለት ነው። ስለዚህ ምንድነው ማድረገው እዚህ ቪዲዮ ላይ ትናንትና ቪዲዮ ላይ ኮሜንት ላደረጋችሁ ሰዎች ኮሜንት ፒከር ላይ እንገባና ከዛ በኋላ ሰሌክት እያደረኩኝ እንዳለ ለ10 ሰዎችን እልካለሁ ማለት ነው። ስለዚህ 10 ሰዎችን እድለኛ የሆናችሁ ኮሜንት ሴክሽን ላይ ገብታችሁ ይሄን ቪዲዮ ማለት ነው ኮሜንት ሴክሽን ገብታችሁ እንደደረሳችሁ እርግጠኛ እንድታደርጉልኝ ኮሜንት አድርጉልኝ፣ ደርሶናል የሚል ሜሴጅ ላኩልኝ። ስለዚህ በዛ መሰረት አቃለው ማለት ነው። አሁን ወደ ኮሜንት ፒከር እንግባና እዚህ ላይ ስንመጣ አንዴ ሪፍሬሽ እናድርገው ጀስት እንድታዩት ብዬ ሁሉም ነገር እንደ አዲስ ነው ጀመርኩት። ራንደም ፒከር ላይ ከገባው በኋላ እዚህ ጋር ፔስት አደርጋለሁ ዩአርኤላችን ፔስት ኮፒ ያደረኩትን ማለት ነው። ከዛ በኋላ ዱፕሊኬት የተደረገ ነገሮች ይኖራሉ እነሱን ከዛ እዚህ ጋር ደግሞ ዊነሮችን አንድ ያሸነፉ ዊነሮች ሁለት እጣ ውስጥ እንዳይመጡ ለማድረግ ያክል ነው። ጌት ዩቲዩብ ኮሜንት ስላል 36 ያክል ኮሜንት ይሻሉ። አሁን ስታርት የሚለው ኦፕሽን ላይ ስታርት አደርጋለሁ። አሁን ራንደምሊ ዚ ፒክ ያደርጋል ማለት ነው። የተወሰነ ቢዚ የሚሆንበት ነገር አለ ይሄ ዌብሳይት ላይ አይደል ነው ለምን እንደሆነ ግን ይሄ ኮሜንት አይደለም ማለት በመፈልገው መሰረት ኮሜንት ስላልሆነ እናሳልፈዋለን። አሁንም ሮቤል ሌላ ኮሜንት ነው የላከው አይደል ነው በስነ ስርዓት የተከታተለ ሰው ይኖር አላቅም። ግን አሁንም ኮሜንቶቹ 3 ኮሜንት ዘለናል። ምንም የቢኤንፒ ስማርት ቼን ያስቀመጠ ሰው የለም። አሁን እዚህ ጋር አለ ሮባ ግርማ የሚባል እዚህ ጋር አስቀምጧል። ስለዚህ ቴንክ ዩ ፎር ኮሜንቲንግ ይሄን ኮፒ ያደርግና አድሬስ BNP ሮባ የመጀመሪያ ዊነር ነው። ስለዚህ እዚህ ጋር ፔስት 0.002 ያክል እልካለሁ ማለት ነው። ስለዚህ ኮንቲኒው ኮንፊርሜሽኑን ኮንፊርም አደርጋለሁ። ወደ ሮባ ተላከለት ማለት ነው። ፔንዲንግ የሚለው በኋላ እናየዋለን። አሁን ደግሞ ኔክስት ዊነር ማግኘት ነው። ይሄ አይ ዶንት ቲንክ ሶ ኮሜንት አድርጌ ነበር ማለት ነው። ስለዚህ እንደደረሰኝ ቆጥሯለሁ። ሶሪ እነዚህ ኮሜንቶች ክሊር ስላላደረኳቸው ቪዲዮ ላስረዝማችሁ ነው መሰለኝ። ሶሎሞን አበበ የሚባል ደግሞ የቢኤንፒ ነው ላክልኝ። እስቲ ሞክርልና ስማርት ቼን አይደለም 0.02 እንድታየው ብዬ ነው። እንደምታየው ኮንቲኒው ትክክለኛ ኢንቫሊድ አድሬስ አይደለም ምክንያቱም የላከው BNP ነው። የስማርት ቼን ከሆነ በዜሮ ነበር የሚጀምረው። ስለዚህ ፒክ አናዘር ዊነር ሶሪ ፎር ሶሎሞን። ስለዚህ እንደዚህ አድርገን ሻይን ሺቾ የሚል ሰው ደግሞ እንደዚሁ አያያለው ብሎ ልኳል። ስለዚህ እኔም እንደዚሁ ልክልሃለሁ ማለት ነው። እዚህ ጋር ፔስት አደርጋለሁ ያንተን አድሬስ። ስለዚህ ኮንቲኒው አሁን ላንተም እንደዚሁ 0.02 አካባቢ BNP ኦር ስማርት ቼን ይደርሳል ማለት ነው። ገና ሁለተኛ ሰው ላይ ያለ ነው። ገና 8 ሰው ይቀሩናል። ስለዚህ 8 ሰዎችም እንደዚሁ ሙስጠፋ ጫጮ ነው የሚለው አንተም የላክልኝ የBNP ላክልኝ ስማርት ቼን ነበር የጠየኳቸው BNP ላክልኝ። ስለዚህ ይሄ ደግሞ ሊሆን አይችልም አይልክልም አይደለም በምን መልኩ ነው እንዳለበት። ያው እነዚህ ሰዎች ያው እንደምታዩት ትክክል ናቸው። ስማርት ቼን ነው ኮፒ አድርጋችሁ መላክ አይነበረባችሁ። ስለዚህ ቀረባችሁ እንደማለት ነው የሚቆጠረው። ስለዚህ ሶሪ ምንም ማድረግ አልችልም። አሁንም ለሰርድ ዊነር 0.0
02 ስማርት ቼን አቤል ከበደ ነው የሚለው ስሙን አላስኩትም ነበረ። አሁን አራተኛው ዊነር ሱራፌል ሳምቲንግ ትክክለኛ አነባብ ስለማይኖረኝ እዛው ቀን የዘለልኩት። ስለዚህ ሱራፌል አንተም እንደዚሁ ደርሷል። እሺ እዚህ ድረስ ኮፒ አሁንም ሴንድ ፔስት 0.02 ኮንቲኒዩ እዚህ ጋር ዶት አለች እሷን ኮፒ አድርጋት ነበረች 0 መልሼ ያስገባትና ኮንቲኒዩ እዛ ኮንፊርም 0.002 BNB ስማርት ቼን ማለት ነው። ኔትወርክ ፊ አንዳንድ ነገሮችን ከቨር እንድታደርጉበት ነው። ነፃነት ምንም ኮሜንት የለም። አያያዝሽም አያይዛይሎ ብላችሁ ማጻፍ አለባችሁ እያችሁ ነበረ። ምንም ነገር አላያያዛችሁም። ስለዚህ ጀሱስ ላይፍ የሚል አካውንት ያለው ሰው ደግሞ እንደዚሁ አምስተኛ ዊነር ሆኖ ኮፒ አድርገን አድሬስ እልክለታለሁ። ሴንድ ፔስት 0.002 ኮንቲኒዩ ኮንፊርም እንደዚህ አምስት ልከናል። አሁን ደግሞ ፒክ another winner will be best players ይላል። ኦኬ ቤስት ፕሌየርስ ስድስተኛ ሰው ቤስት 0.002 ኮንቲኒዩ also confirm another 0.02 ሰባተኛ ሰው ትክክለኛ አይደለም። ዝም ብሎ ጀስት ሃከርስ ናቸው። እዛ ሜሴጅ ማጥፋት ነበረብኝ። አቤል ከፍ ያለው አልደረሰም አይደለ? ስለዚህ ኮፒ ሴንድ ፔስት 0.002 continue and confirm for Abel and ስምንተኛ ነው መሰለኝ። ስምንተኛ ሶስት ሰው ቀረ። ከዚህ በኋላ ምንም አላክም። I don't know who you were ግን አላክም ምንም ኮሜንት። ኦኬ YZ ክለብ ከአንገር ጉቴ ምናምን ይላል። አንድ ኳስ ቲም መሰላችሁኝ። ኤኒዌይስ እናንተም 0.0 continue and confirm 8 ነበርን። ይሄ 9ኛ ነው። ከዚህ በኋላ አንድ ይቀራል። ይሄን ካለፍን በኋላ ኮሜንታችሁን I don't think so ያልፈለጋችሁ ማለት ነው እንጂ ኮሜንት አስቀምጡ ብያችሁ ነበረ። የBNB ስማርት ቼን ራንደም ፒከር ላይ ደግሞ ፒክ የሚያደርገው ሌላ ነገር ነው። ኢትዮጵያ የሚል አንድ አድሬስ ተገኝቷል። ስለዚህ ሴንድ ፎር ኢትዮጵያ እሺ ኮንቲኒዩ ኢትዮጵያ 0.00 2 ናት USD BNB ስማርት ቼን ሳም ወርልድ ሙቪ ይላል። እዚህ ጋር ግን አንድ ቼክ ማድረግ አለብኝ። 1 2 3 4 5 6 7 8 9 ያ ሳም መጨረሻ ነው። ስለዚህ ለሳም የመጨረሻው 0.02 ዩኤስ BNB or ደግሞ የመጨረሻ ጊቭአዌይ ለሳም ይሆናል ማለት ነው። ስለዚህ ኮፒ እዚህ ጋር 0.02 USD and BNB USD ለምን እንደምላላቀም ላኩኝ ማለት ነው። እንደምታዩት ያው እዚህ ጋር አካውንት ማድረግ 1 2 3 4 5 6 7 8 ላይ ያለ ነው 9 እና 10 ስለዚህ 10 ሰዎች ላይ እንደዚህ ልክ ያለው እናንተም ሌላ ጊዜ ተሳታፊ ለመሆን ጊቭአዌዎቹ ሳያመጣችሁ መሳተፍ ትችላላችሁ። ጊቭአዌዎቹ እንግዲህ ራንደም ቀን ላይ ነው ማድረጋቸው። ከዚህ በኋላ ብዙ ሰዎች ያው ቀኑን እየጠበቁ ቪዲዮ በማየት እንትን የሚል ሰው አለ። ግን ከዚህ በኋላ ያው አይታወቅም። ኢንድ ኦፍ ዘ ቪዲዮ ለቆየ ሰው ያገኛል ማለት ነው። ከዛ ውጭ ይሄን ቻናል ጀስት ቪው ሚል ጀስት ዋች ሚል ቻናል አለ። ጀስት የኳስ ሃይላይቶች ብቻ ለማሳየት ያክል ነው ይሄን አካውንት ክሬት ያደረኩት። ስለዚህ ገብታችሁ ማየት ትችላላችሁ። በዛውም ሰብስክራይብ ኖቲፊኬሽን ቤል ኦን ማድረግ ይችላል። ከዛ ውጭ ዛሬ ነበሩን ይሄን ይመስላል። ጊቭአዌይ ተሳትፋችሁ ኮሜንት ላይ የደረሳችሁ ኮሜንት ላይ ላኩልኝ። በነበረው ቆይታ ይሄን ይመስላል። ነገ ግን
ዛሬ ማሳያችሁ ነበር ስራ ስለማይሆን እንደምታዩት ረጅም ደቂቃ ፈጅቷል። ይሄ ራሱ እንደ ስራ ነው የወሰድነው። ስለዚህ ነገ በሚኖረው ነገር ግን አንድ አፕሊኬሽን አለ ማሳያችሁ ማይኒንግ። ከዛ በኋላ ያው ስለሱ ኢንትሮዳክሽን ሰጣችኋለሁ። ከዛ ውጭ የዛሬ ስራችንን ጨርሰናል። ሰብስክራይብ፣ ኮሜንት፣ ሼር እንደተለመደው እንዳትረሱ። መቻችሁ። ወዳችኋለሁ። ቻው ባይ ባይ።